እዚህ ጋር የዋሾት እነማን ናቸው የሩታ ቤተሰቦች አጠቃላይ ወይስ ደግሞ አብርሽ ና ሩታ ወይስ ደግሞ የሮታ አክስትነች የተባለችው ቡታ ጅራ ያለችው ጥፋተኛው ማን ነው እዚህ ጋር ያለው ነገር እውነታው ምንድን ነው ሲገለጥ ሲታይ ሲፈተሽ ያለው ነገር ምንድን ነው ነው ወይንስ የሮታ እናት እየዋሸች ነው የሮታ እህቷ ብቻ ማረለችም ሌላኛው እህቷም ዛሬ መጣ መልስ ሰጣለች ቀደም ብዬ ቪዲዮን እንደለቀቅኩት እንዳትሰማዎቹ ማለት ነው እውነት እውነቱን እንቅጭ እንቅጫ ነጭ ነጫን እዚህ ጋር እንግዲህ እናወራበታለን እናንተ ብቻ እስከ ቪዲዮ ፍጻሜ አህብራችሁን ቆዩ ሰላማችሁ ብዝት ትርፍርፍ ይበልልኝ ሁሌም የምትደግፉኝ ሁሌም የምታበረታቱኝ ውድ የቻናል ቤተሰቦች እንኳን ወደ አስቱት ይው ቻናል በሰላም መጣችሁ ዛሬ እንግዲህ እውነት እውነቷን ነጭ ላረጋት ነው በቅድሚያ እንግዲህ ብዙዎቻችን እያወዛገብ የሚገኘው ነገር የሩታ እህት ነች ተብሎ ይህንን ቪዲዮ ሁላችንም እናስታውሰዋለን ተዋወቁ ከአብርሽ ጋር ምናምን ለመጀመሪያ ጊዜ ነው የተያዩት የተዋወቁት ምናምን እህቴ ብላ ይዛ መጣች እኛም ደስ አለን ተቀበልን አጠገቧ ያለችው ደግሞ አክስቷን ተብሎ ብሎ የሩታ አክስት ማለት ነው እሷ ጋር እየኖረች እንዳለ ቡታጅራ እንደምትኖር ተነግሮን ያንንም አምነን ተቀበልን ሌላ ደግሞ እናትየዋ ማለት እህቷ መጣ ያልሆነ ነገር አወራች ማለት ይሄ ነገር ውሸት ነው ድራማ እየሰሩ ነው እንጂ ትክክለኛ ህይወታቸውን አይደለም የሚያጋሯችሁ ምናምን ስትል እኔ ችል ጤነኛ ነች እንዴ ብዬ ከአንድ ሙለ ሶስት ጊዜ ቪዲዮ ሰርቼባት ነበረ ምክንያቱም አሁን አብርሽና ሩት ያሉበት ሁኔታ የሆነ የማደግ የመበልጸግ ከነበሩበት ከፍ እያሉ ያሉበት ሁኔታ ነው ያንንም ከፍ ያሉበት ምክንያት እየሰሩ እየጣሩ እየለፉ ነው እና ሰው ላይ እንደዚህ በሰው ዘንድ እንደዚህ ተወዳጅነትን ማትረፍ በራሱ ትልቅ ስራ ነው እውነት ለመናገር ማለት ነው እና ብዙዎቹ ለፍተው ብዙዎቹ ያልተሳካላቸዋሉ እነ ሩታ ና አብርሽ ግን በአጭር ጊዜ በተለይ ሩታ ከመጣሽ ጊዜ በኋላ በጣም ፌመስ ሁነዋል በጣም በሄዳችሁበት ቦታ በቃ የእነሱ ስም ነው ያለው ይታወቃሉ በአጠቃላይ እና ዛሬ ግን የተሰማው ነገር እጅግ በጣም አስደንጋጭ ነገር ነው በሁለት ምክንያት እናገራለሁ እዚህ ጋር አንደኛ ስለ ናአብርሽ ና ሩታ እናገራለሁ ሁለተኛ ደግሞ ስለ ሩታ ቤተሰቦች ሙሉ ቤተሰቦች የምናገረው ነገር እናገራለሁ እስከ መጨረሻው እናንተ አድምጣችሁ ኮሜንት የራሳችሁ መስጠት ትችላላችሁ ስድብ አልፈልግም እስከ መጨረሻው ቪዲዮን ተከታተሉ አንደኛ መጀመሪያ እየሆነ ያለው ነገር ሁሉ በቃ ድራማ እንደሆኑ ነው እየተናገሩ ያሉትና ከበጣም ካስገረመኝና እንዴት ሊሆን ቻለ ብዬ የሆነ ገር ያለኝ ነገር ልንገራችሁ መጀመሪያ ሩታ ምን እንደምትሰራ ወንድሞ አያቅም ይህንን ያዙልኝ ምን እንደምትሰራ ምንም አያቅም እንግዲህ ሩታ ደግሞ ወንድሜ ከለከለኝ ወንድሞ አቴጅም አላት ምናምን ተብሎ እስከ ወደ እስከ አስከመሄድ የደረሱት ወንድማ በወንድማ ምክንያት ነው ቪዲዮ ላይ ባናየውም ግን አልፈቅድላ ስላለ ጠፍተው የሄዱበት ምክንያት ያነበረ እሱም ውሸት ነው ተብሏል ብቻ በጣም ብዙ ነገር አለው ግን ቤተሰቦቹ የእሩታ ቤተሰቦች ወጣው የተናገሩበት ምክንያት ይመስለኛል ይመስለኛል እኔ እውነት ለመናገር ፕራንክ ነው ይመስለኝ ወይ ህዝቡን ፕራንክ እያደረጉት ነው ለና አብርሽ ያለንን ፍቅር እና ቦታ ለማወቅ ይመስሉ እኛን ለመመዘን እኛን ተመልካችን ለመመዘን ይመስለኛል እንደዛ ብዬ እንዳላስብ ደግሞ እናትየዋ በጣም ነው የሚያሳዝኑት ልጄን በሌሊት ይዟት ጠፋ የት እንዳሉ አይታወቅም ነው እያለች ያለች አረ እንደውም ታላቅ የታላቋ ታላቅ እህት ራሱ የተናገረችው ንግግር እጅግ በጣም የሚያስፈራ ና ለአብርሽ የማይገባውን ቃል ነው አንዳንዴ ለሚያልፍ ቀን የማያልፍ ቃላት እናገሩ ይባላል እና ሩታን መድኃኒት አብልቷት ነው የሆን ነገር አስነክቷት ነው እንጂ በጭራሽ እንደዚህ በቃ የጀመረችው ለድራማ ነበረ ለፊልም ነበረ በቃ እንደ እንደዛ ነገር ነበረ ሲጀምሩ ነገር ግን አሁን ላይ እሱ የፍቅር ስሜት ተሰምቶታል ወይም ደግሞ ያላቸውን ሪሌሽንሽፕ ወደ እውነተኛ የእውነት በቃ የእውነት አብረው እንዲሆኑ ይፈልግ ነበረ እኛ ደግሞ ያ ነገር ደሰተን ሩታ ትምህርትሽን አርፈች ተከታታይ ብለን ስንጠይቃት በቃ እሷ ስንጠራ ተራሱ የሆነ ቤት ብላ ዝም ነው የምትለው በጣም ታሟዛለች የሆነ ነገር አስነክቷታል ነው እያለች አለችው ና አንዳንዴ ለሚያልፍ ቀን አትናገሩ የማልፍ ቃላት የምሬ ነው ምላችሁ እንዴ ምን ብሎ ነው እንደዚህ መድኒት ምናምናምን አረብስ ማንበሩ ይቅር በላችሁ እንዴ ነገ ከነገ ወዲያ ኮነሱ መጠው መልስ ይሰጣሉ አደለ እንዴ ያኔ እናንተ ምልትሎ ነው እና መናገር ምፈልገው ነገር አለ እዚ ጋር የሮታን እናትና የሩታን እህቶች ፖስታችሁ እንደዚህ ኤክስ አርጋችሁ ዘቅዝቃችሁ ፎቶቸውን በነሱ ስም የምትሳደቡ ሰዎች አላችሁ እረፉ እረፉ የምር ይህንን ሮታን የምትወዱ ከሆነ ሮታን የምታከብሩ ከሆነ የአብርሽ አድናቂ ከሆናችሁ ይህንን ነገር በጭራሽ ልታረጉ አይገባም አንደኛ እኛ ያላወቅ ነው ያልሰማ ነው ነገር ሊኖር ይችላል እንግዲህ እህታችንን እንወዳታለን እናከብራታለን ብለዋል ይህንን የተናገሩበት ምክንያት ሊኖር ይችላል ምናልባትም እንግዲህ በዩቲዩብ ምክንያት ያው ገንዘብ ያገኛሉ ዩቲዩብ ላይ ግን ለሩታ ቤተሰብ ምንም ገንዘብ እየደረሰ ስላልሆነ በዛ ምክንያት ምናልባት የሆነ ነገር ተፈጥሮ ሊሆን ይችላል ስለዚህ መረጋጋት መቻል አለብን አንድ ቃል ካፋችን ማንንም እንትን ብዬ ወግኘ እስካሁን እየተሳደብኩ አይደለም ግን እና አብርሽ መልስ እስኪሰጡ ድረስ እየጠበቅኩ ነው በጉጉት ነው ያለው እውነት ለመናገር ና መጥፎ ቃላት አትናገሩ የሩታ እናት ቤተሰቦችም ትክክል ሊሆኑ የሚችሉበት ምክንያት ሊኖርም ይችላል ግን ይሄ ሁሉ በዚህ ስ እኔ ከና ና ከሩታ ይህንን ያህል ጥፋት ይህንን ያህል ውሸት አልጠብቅም በጣም የገረመኝም ፓርት ደሞች አሁን ቅርታ አርጉልኝ ና እዚጋ የረለችው ከሩታ ጠገብ ያለችው የሩታ ክስ የተባለችው ራሱ የአብርሽ የአክስቱ ልጅ ነች አክስቱ ምናምን እንደሆነች ነው የተናገረችው እናትየዋ ና በቃ ምን እያደረግ እንደሆነ አናቅም እና አብርሽን እንከሰዋለን ምናምን እያሉ ነው ብቻ ግን ተረጋጉ እውነታውን ከነሱ አፍ እንስማ ከነሱ አንደበት እንስማ እና አብርሽ እንግዲህ ታቃላቸው የሆነ ወሬ ሲነሳባቸው የሆነ ነገር ሲባሉ ሩጠው መጠው ለሚዲያ ይናገራሉ ለተመልካች ትልቅ ክብር ስላላቸው እውነቱን ነገር እስከሚያስረዱን ድረስ መጠበቅን መቻል አለብን ያልሆነ ነገር ከመናገራችን ሰዎችን ከመስደባችን በፊት ማለት ነው እኔ መጀመሪያ በቃ እኔ እንጃ በጣም የተወዘጋገበ ነገር እንዴት ብዬ ቀኑም ሙሉ ሳብሰለስል ሳብሰለስል ነው ያልኩት የምር የእኔ ህይወት ራሱ ይህን ያል አሳስቦኛ አቅ ለምን የመጡበትን መንገድ ስለማቅ ከመጀመሪያ ከሀስ አብሬ ስከታተላቸው ስለነበረ እንዴት ነው ይሄ ሁሉ በአንድ ቀን ውሸት ነው ሲባል ምን አይነት ስሜት ሊሰማችሁ እንደሚችል አስቡት እስኪ እንደኔ የተወዛገበ እንደኔ ልቡ የመታ ሰው እንደኔ የተጨነቀ ሰው እስኪ ኮሜንት ያርግ የምሬን ነው በጣም ነው ያሰብኩት በጣም ነው የተጨነቅኩት በቃ ልክ እንደ ራሴ ችግር እንደ ራሴ አርጌ ማለት ማለት የሩታ ቤተሰቦች አሁን ላይ ለምን ወጡ እስካሁን የት ነበሩ ምናም ብዬ በምናገርበት ባማስብበት ጊዜ ያው ዩቲብ እንደማይከታተሉ ነው ያ ያ ያ ነገር ያው ተውት ኢትዮጵያ ውስጥ አሁን ነፍ ኔትወርክ ነው ያለው ማይ ሰው አለ ብያላስብ ዩቲብ የማይጠቀም ሰውም የለም ሲጀመር ማለት እሱን እንተወውና ግን እናትየው እንደተናገሩት ከሆነ የማዳም ቅመሞች ለሩታ ስጦታ ገዝተው ስጡልኝ ብሎ ላብርሽ እና አብርሽ ደግሞ ለሷ 5 ሳንቲም እንዳልሰጣት መኪናውም በራሱ ስም እንደሆነ ሌሎች ሌሎች ነገሮችም ጥቅማ እየተጠቀመባት እንደሆነ ነው እየተናገሩ ያሉትእና ያው ስሜታዊ ሊያረግ ይችላል ምክንያቱም እነሱ መጠቀም ያለባቸውን ነገር ሳይጠቀሙ ስለቀሩ ማለት ነው ግን ይሄን ያል በዚህ ልክ ዋሽተው ምናምን ሳይሆን ቁጭ ብለው አብርሽን ጠርተው ይሄ ነገር ስህተት ነው ይሄ ነገር ደግሞ ትክክል ነው ብለው ቢያወሩበት ጥሩ ነው መልካም ይሆናል ብዬ እና ብቻ ይነና ይዛችሁ ደግሞ ሩታን የምትሳደቡ ባለጌናት እንደዚህ ናት እንደዚህ ናት እያላችሁ የምትሳደቡ ሰዎች አላችሁ መጀመሪያ እስኪ እውነታውን ስሙ መጀመሪያ ተረጋጉ የሰው ልጅ ዝም ብላችሁ አታ አታ ወሬ በስርአት ቁጭ ብለው እንግዲህ መልስ እስኪ ሰጡን እንጠብቃለን ታገሱ የሩታንም ቤተሰቦች አትሳደቡ እንደው በፈጠራችሁ ተዉ አትስደቧቸው ያለውን እውነት አናቅ እንግዲህ ቤተሰቦቿ ናቸው ከኛ ከን ተመልካች እነሱ ነው ስጋዎቻቸው ነው የሚቀርቧት አደለ እነሱ ያውቃሉ የሚሻለውን የተሻለውን ነገር እንግዲህ ሚዲያ ላይ የወጡበት ምክንያት ሊኖራቸው ይችላል የሆነ እውነት ሊኖር ይችላል ግን እውነታውን ደግሞ እና ብርስ ያወሩ እና ብርስ ነው ነውና እንግዲህ ዛሬ ቪዲዮ ይለቃሉ ብዬ እየጠበኩ ነበረ ምንም አይነት ቪዲዮ አለቀቁም ነገ መልቀቃቸው አይቀርም ያው የሚዲያ ሰው ናቸው በየቀኑ ቪዲዮ ይለቃሉ እነሱ ቪዲዮ እስኪ ለቁልን ድረስ በትዕግስት እንጠብቅ ምንም ክፉ ነገር ካፋችን አይውጣ ማለት ነው